ሰላም ጤና ይስጥልኝ። ግሩም ኤርሚያስ ነኝ። የአንድ ህፃን ልጅ መልእክት ነው ይዤላችሁ የመጣሁት። ይህ ህፃን ያፌት አስራት ይባላል። ህፃን ያፌት ሁለቱም ሳምባዎቹ አገልግሎት አይሰጡም። በዚህ ምክንያት የሚተነፍሰውም ሆነ የሚንቀሳቀሰው በማሽን እየታገዘ ነው። ላለፉት 4 ዓመታት በዚህ ማሽን እየታገዘ ሲተነፍስ ቆይቷል። አሁን ግን ቤተሰቦቹ እሱን መርዳት ወይም ደግሞ እንዲተነፍስ ማድረግ የሚችሉበት ደረጃ ላይ አይደሉም ያሉት። ስም ያፌት አስራት ይባላል። አልችልም። በማሽን ነው የምተነፍሰው። በቃ መተንፈስ አልችልም። የኢትዮጵያ ህዝቦች እንድትረዱ ይፈልጋለሁ። የምር እንድትረዱ ይፈልጋሉ። እኔም ሀገሬና ህዝብ ቤተሰቤን መርዳት እፈልጋለሁ። ስለዚህ ህፃን ያፌትን መርዳት ለምትፈልጉ በኢትዮጵያ ንግድ ባንክ የሂሳብ ቁጥር 10 00 01 93 03 05 9 ሲሆን ቤተሰቦቹን በስልክ ማግኘት ለምትፈልጉ 0913 98 80 88 ነው። ከወዲሁ ለምታደርጉት ማንኛውም ትብብር በልዑል እግዚአብሔር ስም እጅግ አድርጌ አመሰግናለሁ።